ሰላም ሙልጌታ ነው። የቀድሞ ጋዜጠኛ በደንብ ታውቁታላችሁ። አሁንም የሚዲያ ባለሙያ ነው። ስለተገናኘ በጣም ደስ ብሎ ነው። እኔም ደስ ብሎኛል እንግዳ ስላደረጋችሁ። እሺ፣ ምን አለ እዚህ ግቢ ከሙያ ጋር ከቀደመ ታሪክ ጋር ከፖለቲካ ጋር የሚያያዝ ነገሮች እናንሳ። ደግሞ ከግሌ ልጀምራ። ከግሌ ከጀመርኩኝ እንግዲህ ጋዜጠኛ ሆኜ ስሰራ በአብዛኛው በጋዜጠኝነት ስራዬ ሽፋን ስሰጣቸው ከነበሩ ጉዳዮች አንዱ አፍሪካዊ ጉዳዮችን ነበር። እኔ የዲፕሎማሲ ጉዳዮችን፣ ዓለም አቀፍ ግንኙነት ጉዳዮችና በብዛት እዚህ ግቢ ውስጥ በተደጋጋሚ የመምጣት እንትሉ ነበረኝ፣ እድሉ ነበረኝ። ስለዚህ እዚህ ግቢ ውስጥ የሚከናወኑ ብዙ ኢቬንቶችን ዘግብ ያለሁኝ ማለት ነው። ከነዚህ መካከል አንዱ ይህ አሁን አጠገባችን የምታዩት ወይም የአፍሪካ ህብረት ዋና ጽህፈት ቤት ተብሎ የሚታወቀው ህንፃ በሚመረቅበት ጊዜ የነበረውን የቀጥታ ስርጭት ዘገባ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በወቅቱ ከዚህ ስዘግብ ነበረ። በጣም የሚያምር በወቅቱ እንግዲህ በርካታ መሪዎች የተገኙበት የምርቃ ስነ ስርዓት ነው የነበረው። ይህ ህንፃ እንግዲህ እጅግ ውብ ለከተማችንም ምናልባትም የከተማችን ትልቁ ህንፃ የነበረ ነው። አሁን ላይ ምናልባት እንግዲህ ንግድ ባንክ በልጦታል። ውስጡንም እንግዲህ የተዘዋወራችሁ አይታችሁታል። በጣም አፍሪካዊ ተቾች አሉት፣ ኢትዮጵያዊ መልኮች አሉት። የዘመኑን የስነ ህንፃ ውበት የሚያሳዩ ብዙ ነገሮች አሉት፣ ግቢውን በአጠቃላይ ማለት ነው። እዚህ ግቢ ውስጥ ከዚህ ህንፃ ባሻገር እንግዲህ ቀደም ሲል ደግሞ የህብረቱ መሪዎች የሚሰበሰቡበት፣ የህብረቱ ትልልቅ ክንዋኔዎች የሚካሄዱበት በቀኝ በኩል የሚገኘው ህንፃ ነው። እዚህ ህንፃ እንግዲህ የህብረቱ መሪዎች ብቻ ሳይሆን አንድ ታሪክም ተከናውኖበታል። ያ ታሪክ እንግዲህ በ2002 የአፍሪካ አንድነት ድርጅት ወደ አፍሪካ ህብረትነት በሚሸጋገርበት ጊዜ ያ ኢቬንት ወይም ያ ክንዋኔ የተከናወነበት ቦታ ነው። ስለዚህ ያለፈውንም ዘመን የአሁኑንም ዘመን የአፍሪካ ታሪክ በተወሰነ መጠን እዚህ ግቢ ውስጥ ማግኘት እንችላለን ማለት ነው። ውስጥ ላይም ስንመለከታቸው የነበሩ ፎቶዎች አሉ የመሪዎቹ። ብዙዎቹ እንግዲህ የአፍሪካ ህብረትን መስራች ከሚባሉት መካከል ነው ምስላቸው ተሰቅሎ የምናገኘው። እነዚህ መሰል ነገሮች ስሜት ሊሰጡ ይችላሉ እና እሱ ላይ ጥቂት ነገር እናነሳለን። ደግሞም ሌሎች ሀውልቶች፣ የቀዳማዊ ኃይለስላሴን ኳሜ ንክሩማን ሀውልቶች ማንሳት እንችላለን። እነዚህ እንደ ማስታወሻ እዚህ ግቢ ውስጥ ታሪክ ነጋሪ ናቸው እና መለስ ብለ ጥቂት ነገር እነዛ ላይ እንሳለን። ኦኬ፣ እዛኛው ህንፃ ላይ በብዛት ሲከናወኑ የነበሩት ሚቲንጎች ወይም ስብሰባዎች በአብዛኛው ትኩረት ያደርጉ የነበረው በወቅቱ አፍሪካ በአብዛኛው በእርስ በርስ ግጭት ውስጥ ነው የነበረችው። አፍሪካ በፍጹም ድህነት ውስጥ ነው የነበረችው። ከፈረንጆቹ ሚሊኒየም ወይም ከ2000 ወደዚህ በአፍሪካ በአብዛኛው ሀገር ሰላም የሰፈነበት፣ ዲሞክራሲያዊ ስልጣን ሽግግር መምጣት የጀመረበት፣ እድገትን መምጣት የጀመረበት እንደመሆኑ መጠን በ2002 የአፍሪካ አንድነት ድርጅት ወደ አፍሪካ ህብረትነት ሲሸጋገር የመርህ ለውጥም አድርጓል። ቀደም ሲል ለነጻነት የሚካሄዱ እንቅስቃሴዎችን መደገፍ ላይ ነበር በዋናነት ትኩረት ያደርግ የነበረው። ቀኝ አገዛዝን ማስወገድ ላይ ነበር ትኩረት ያደርግ የነበረው። በኋላ ላይ ግን ወደ አፍሪካ ህብረትነት በሚሸጋገርበት ጊዜ ይህ ተልእኮ ተቀይሯል። የተቀየረውም ወደ ምንድን ነው? ወደ ትስስር፣ አፍሪካዊ ህብረትን ወደ ማምጣት፣ አፍሪካዊ አንድነትን ወደ ማጠንከር ላይ ነው ያተኮረው። የትኩረቱ ዋና ማዕከል ደግሞ ፒላር የሚባሉት ወይም ምሰሶ የሚባሉ አምስት ቀጠናዎች አሉ። ምስራቅ፣ ሰሜን፣ ደቡብ፣ ምዕራብ እንደዚሁም ማዕከላዊ አፍሪካ የሚባሉ በእነዚህ ቀጠናዎች ያሉ ሀገራት በሰላም በልማት እንዲተሳሰሩ ማድረግ ነው እና የተሳሰሩ የተባበሩ ሀገራት እየበዙ በመጡ ቁጥር ችግሮች ይቀንሳሉ። ትብብር በጨመረ ቁጥር ደግሞ የጥቅም ትስስር ስለሚፈጠር በዘላቂነት ሀገራት እድገታቸውን አመጣጥነው መጓዝ ይችላሉ የሚል ነው። ስለዚህ ያንን ጽንሰ ሀሳብ በያዘ ጊዜ የአፍሪካ ህብረት የተገነባው ይሄኛው ትልቁ ህንፃ ነው ማለት ነው፣ አዲሱ ህንፃ ነው። ስለዚህ አሁን ላይ አፍሪካ ያለችበትንም የሰላም ሁኔታ በአንጻራዊነት ከማሳየት አንጻር ለዚሁም ደግሞ ወደፊት እደርስበታለሁ ብላ የምታንጸባርቀውንም ራዕይ ወይም የያዘችውንም ራዕይ በተወሰነ መጠን ያንጸባርቃል ይሄኛው ህንፃ ማለት ነው። ከዛ ባሻገር እንግዲህ ከጀርባችንም በነገራችን ላይ የኳሜ ንክሩማ ሀውልት ነው ያለው። ኳሜ ንክሩማ እንግዲህ ከአፍሪካ የነጻነት አባቶች ከሚባሉት የአፍሪካነትን ከመሰረቱ መስራች አባቶች መካከል አንዱ ናቸው። እሳቸው እንግዲህ በአፍሪካ ብቻ ሳይሆን በአጠቃላይ በጥቁር ህዝቦች የነጻነት ንቅናቄ ላይ ትልቅ አሻራ ያሳረፉ ከኛው አጼ ኃይለ ሥላሴ ከነ ጁሌስ ኔሬሬ ጋር በመሆን ትልቅ ሚና የነበራቸው ናቸው። በጋራ ጉዳዮቻቸው ላይ ህዝቦች ወይም ህዝቦችን የወከሉ መንግስታት የሚሰባሰቡበት አንድ ትልቅ ጥላ አድርገን መውሰድ እንችላለን ማለት ነው። ስለዚህ የአፍሪካ የቤተሰብ አፍሪካን እንደ ቤተሰብ ወክለው የሚቀመጡበት ትልቁ ሲምቦል ነው ይሄ።
ስለዚህ በብዙ ጋራ ጉዳዮቻቸው ላይ ትላንትናም አሁንም ነገም የሚመክሩበት የሚወስኑበት የጋራ ራዕዮቻቸውን የሚነድፉበት ችግርም ሲኖር ችግሮቻቸውን ለማቃለል በጋራ የሚረባረቡበት ትልቁ ቤተሰባዊ መድረክ ነው። ስለዚህ የአፍሪካውያን አንድነት ስንል ቀደም እንዳልነው በቀለምም በአይደንቲቲም በምንም የተለያየውን አፍሪካዊ መልክ ወደ አንድ የሚያመጣ ትልቁ ጥላ ይመስለኛል። እኔ መሰል ሁነቶች አዲስ አበባ ላይ መካሄድ ያላቸው ነው በየተለ ስሜት ሊሰጥ ይችላል ብዬ አስባለሁ። ይሄ የቤተሰብ መድረክ ነው። ብዙ የአፍሪካ ሀገራት መሪዎች ይመጣሉ፣ ሚኒስትሮችም፣ መሪዎችም፣ ፕሬዝዳንቶችም። ይሄ ደግሞ ሌላም ይዞ የሚመጣው ነገር ስለሚኖር እንደው አዲስ አበባ ላይ መከናወኑ ኢትዮጵያ ላይ መሆኑ የተለየ የሚሰጥ ስሜት አለ። በጣም ልክ አመታዊ በዓላትን የምናቃቸው አሉ፣ በካላንደሮቻችን የምናከብራቸው። የበልጥ ደግሞ ለአዲስ አበባ ህዝብ በተለየ ሁኔታ በካላንደር ውስጥ ከሚካተቱ አንደኛው የበዓል አይነት ተደርጎ መወሰድ አለበት። ስቃሴን ሁላ በዚህ ትገድብ ያለሽ ነው። ለቀናት ማለት ነው። ኢትዮጵያ ውስጥ ያሉ በዓላት እንግዲህ ትልቁ ምናልባትም ብዙ ቀናት የሚፈጀው ጥምቀት ይመስለኛል። ከጥምቀት ቀጥሎ እንግዲህ ብዙ ቀናት ደግሞ የሚፈጀው ይሄኛው በዓል ነው። ብዙ ተቋማት የሚሳተፉበት ነው። የጸጥታ ተቋማት ይሳተፋሉ፣ የንግድ ተቋማት፣ አገልግሎት ሰጪዎች፣ የመንግስት ተቋማት፣ ኦልሞስት ሁሉም ትራንስፖርት አገልግሎት ሰጪዎች። ስለዚህ የሀገሪቱንም ኢኮኖሚ ከማንቀሳቀስ አንጻር ብዙ ነገር አለው። የበለጠ አፍሪካዊ ወንድማማች ነትን መስተጋብሮችን ከማጠናከር አንጻር ብዙ እድሎችን ይፈጥራል። ኢትዮጵያ አሁን ላይ ምንድን ነው የምትመስለው፣ ከተማዋ ምን ይመስላል፣ ሰላሟ ምን ይመስላል የሚለውን ነገር በየሄዱበት ሀገር የሚነግሩበት ነው። ከነዚህ መሪዎች ጋር የሚመጡ በርካታ ሚዲያዎች አሉ። 50 መሪ ሲመጣ 50 ሚዲያ ይዞ ነው የሚመጣው። ኢቬንቱን ደግሞ ለመዘገብ በርካታ በመቶዎች የሚቆጠሩ ዓለም አቀፍ ሚዲያዎች አሉ። ስለዚህ እዚህ ሁነት አዲስ አበባ ላይ መከናወን ትርጉሙ በጣም ብዙ ነው። ለዛም ነው እንግዲህ ከተማውም ነዋሪ በተለየ ሁኔታ ዘንድሮ በጣም ደስተኛ ሆኖ ይህንን ነገር ለማስተናገድ እየተንቀሳቀሰ ነው የሚገኘው። መልካም፣ እናመሰግናለን። ቆንጆ ቆይታ ነበረ። ደግሞ ወደ ውስጥ ገባ ብለን ሌሎችም ቀሪ ጉዳዮች እናነሳለን። ከልብ እናመሰግናለን። እሺ፣ መልካም ቆይታ።